ሰላም ጤና ይስጥልኝ እንደምን አላችሁ የዩቲዩብ ቤተሰቦቼ እንኳን ደህና መጣችሁ ስለምትመለከቱኝ አመሰግናለሁ አዲስ የመጣችሁ እንኳን ደህና መጣችሁ ዩቲዩብ ቻናሌን ለመከታተል እንግዲህ ሰብስክራይብ ታደርጉኝ ጠይቃለሁ አስተያየታችሁን ጠብቃለሁ አንዳንድ ነገሮችን ትማሩበታላችሁ ያስባለሁ ለማንኛውም ዛሬ ማሳያችሁ እንደዚህ አይነት የእጅ ቦርሳ እንዴት አድርገን እንደምንሰፋ ነው ማሳያችሁ እንደዚህ ተስተካከለ ዚፕ ያለው እና ኪስ ያለው ቦርሳ እንዴት አድርገን መስራት እንደምንችል አሳያችኋለሁ ማለት ነው ለዛሬው የሚያስፈልገን ለዚህ ቦርሳ መስሪያ ጨርቅ እንደዚህ ገበር እና ማድረቂያ ያስፈልገናል ማለት ነው ማድረቂያ እንደዚህ ያስፈልገናል ይሄን ማድረቂያ አደራረግ ባለፈው አሳይቻችኋለሁ እሱ ላይ መመልከት ይችላልላችሁ እንዴት እንደሚተኮስ ከሱ መማር ይችላልላችሁ አሁን የሚያስፈልገን ሳይዝ ዋናው ጨርቅ 75 ሴንቲሜትር ቁመት እና በ40 ሴንቲሜትር ነው ገበሩ 68 ሴንቲሜትር በ40 ሴንቲሜትር ያንዳንዱን ሳይዙን እጽፍላችኋለሁ ማወቅ ትችላላችሁ ማለት ነው አሁን ስንጀምር ይሄ ማንጠልጠያው ነው ማንጠልጠያውን እንደዚህ ከጎንና ከጎን በማጠፍ እንደዚህ አድርገን እንመታዋለን ማለት ነው ይቅርታ እንደዚህ አድርገን እንሰፋዋለን ከዛ አሳያችኋለሁ ማለት ተከታተሉ ከጎንና ከዚህ ከጎን ከሁለቱም በኩል ማለት ነው 10 ሴንቲሜትር እንቀንሳለን ከዛ የቦርሳውን ማንጠልጠያ ምልክት ካደረግንበት ወደ ውስጥ ገባ ብለን እንደዚህ እናያይዘዋለን በዚህም በኩል እንዲሁ አምስት ሴንቲሜትር በ5 ሴንቲሜትር 3.3 ሴንቲሜትር እዚህ ከታች እዚህ ጋር እንዲያድርገን እንቆርጠዋለን በሁለቱም ከታች ከስሩ በሁለቱም በኩል
ይሄንን የመሰለ ቦርሳ እንደዚህ አድርገን መስራት እንችላለን። ይሄው ቆንጆ ያማረ ቦርሳ መስራት እንችላለን። እንደምትወዱት ተስፋ አደርጋለሁ። አስተያየታችሁን እጠብቃለሁ። መልካም ጊዜ ይሁንላችሁ። ሰላም ሁኑ። ሀገራችንን ሰላም ያርግልን። ፍቅር ሰላም ይስጠን። ደህና ሁኑ። ቻው